ህዝብ ትግራይ ናይ ህዝብ ትግራይ ቃልሲ እንትጅመር ህወሓት ቃልሲ እንትጅምር ዕውር ድንብሩ ዝተበገሰ ውድብ ኣይኮነን እዩ። በታ ዝነበረ ጣዕሚ እቲ ናይ ትግራይ ኩነታት ገምጊሙ፣ ናይ ሃገር ኩነታት ገምጊሙ፣ ካብኡ ሓሊፉ እውን ዓለማዊ ኩነታት ርዩ ንቓልሲ ዝጠቕሞ ተሞክሮታት እውን ሒዙ ዝተበገሰ እዩ። መበገሳት ሲኻ ኣፀፂኻ መበጋስ ፅቡቕ ከም ዝኾነ ንዓወት ከም ዘበቅሕ እዩ ነጊርና ዘሎ። ዕላምኡ ነፂሩ እስትራቴጂ ትሽዑ ዝመረፀ ናይ ቃል ስልቲ እውን ታሪካውን ዓወት ዘምፀአን ስልቲ ከም ዝነበረ ብዝርዝር ቐሚጡና ኣሎ። ኣብ ክልቲኡ ግን ተለዓለ ነገር ኣሎ። እታ መስመር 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 ንብል መስመር እንትበሃል ህወሓት ናይ ህዝቢ ተሳትፎ እያ ትውስኽ ኣሎ። መስመር ፅቡቅ ጌይካ ተንቲንካ ሓስስካ ኣብ ወረቐት ተቐመጥካዮ ግኡዙ ህወሓት ግን ነቲ መስመር ናብ ህዝቢ ውሪዱ ናብ ነገራዊ ሓይልነት ቀይሩ ሰፊሕ ተወደበ ናይ ህዝቢ ተሳትፎ መሪሑ ዝተቓለሰ ውድብ እዩ። ከምቲ ብፃይ መለስ ዝብሎ ህወሓት ዝበለሐ ዕጫፍ ናይ ተቓልሲ እዩ። ከምዚ ናይ ጦርታ ጫፋ በላሕያ ንሳ ናብ ፀላእተ ደርቢኻያ እታ ጫፍያ መጀመርያ ትበስዕ ተዓብዪ ዝበስሕ ግን እቲ ናይ ጦር እርፂ ሒዙ ስጋዕ ታሕቲ ዘሎ እዩ ተሓፋሽ ዝድምስስ ተሓፋሽ ታሪክ ዝሰርሕ ኣብ ልምዓቲ ኮይኑ እውን ናይ ሓፋሽ ተሳትፎ ተጠቃምነት ኢሉ ለውጢ ዘምፅ እዩ። ስለዚ መስመር ካብ ናይ ህዝቢ ተሳትፎ ፈልዩ ዘይርኢ ውድብ ስለ ዝነበረ ንትመለስ ነቲ መስመር ናብ ነገራዊ ሓይሊ ቀይሩ ህዝቢ ብስፍሓት ብተወደ መንገዲ ስለ ዘሳተፈ እዩ ስዒሩ ዘሎ እቲ ውድብ እዩ። ኩሉ ሻዕቲ ምትእሳር ተቐምጦ መስመርን ናይ ህዝቢ ተሳትፎን ተኣሳሲሩ ዝኸይድ ምዃኑ እዩ። ካሊእ ግን እቲ መቓልሲ ሒዝዎ ዝተበገሰ መስመር ህወሓት ብቐፃልነት እዩ ነቲ መስመር ዘመሓይሽ ነይሩ። ተመሓሸ መስመር ዘይሩ ዘይሩ እቲ ዲሞክራቲክ ወያነ ዕዊት እዩ። ዕዊቱ ጥራሕ ዘይኮነስ ሃገር ካብ ምብታነ ድሒኑስ ሓዳሽ ኢትዮጵያ ዝፈጠረ መስመር እዩ። ይትዋናቆም ነገር እዚ መስመር እዚ ሒዙ እንትብገስ ህወሓት ህዝቢ ትግራይ ኣብ ክሊ እዚ መስመር ንካልኦት ህዝብታት ኢትዮጵያ እንተዕስል ተሎ እቲ መሪሕ ውድብ ተጋዳላይ ሽግ ወያናይ ሽግ ወያኒት ናይ ዕላማ ነቕ ዘይብል ፅንዓት ተወፋይነት መስዋእትነት ኣብዚ ኣመንካሉ ዕላማ ቁርብነትን ጀግንነትን እውን ስለ ዝነበሩ እዩ። እዚ ጌርና ወያነ እቲ ዲሞክራሲያዊ ወያነ ዕዊት ከማይ ላይ ኣትቕፅል ናፍቲ ሓዱሽ ናይ ልምዓት ናይ ዲሞክራሲ ናይ ሰላምን መድረኽ እንትንኣቱ እውን ካብቲ እምነት እያ ትውገስ። ዝኾነ መስመር ነፂርካ ዝኾነ ዕላማ ነፂርካ ህዝቢ እንተዘይተሳቲፉላ ኣይትዕወትን። ሕገ መንግስቲ እንትሕፀፅ
تبص ايس يوم وات واتر شيد يعني افريكا زولو صحت بقس تخيل ترلاون حقا من قستي بخيلاتات منصات اي كعل النيرو مالتك بيزيكال تهزبو النتي تهزب تساتفوي تحازت تساعد فوينا برات النيلوم تسلم وازد ريزلو بوانا نتقد حوحات هاروني هادك زحازو هزب زي تساعد فر الحقة من قستي بعلو تهزوي زمر رحلون زم حادرون زتقروه زم من قستي نتهزبي انت زي ساتفنا هزبي تمايتو تزي وسينلو تانيحو تقوارا ونتو واقعي ولن ناي وعلو زي كونس ناي قوانا غيرو يزريو لذي تحقق من قستون تزادفو كافت مسارة تاو برينسيب الحزو وزمة سيس زباوين نتي زبقس باتو زل عامي باتو زنو رخونتات بصفحات نالوات وافريكا هاقرات بس درجة زبرا تساتي فلو حقا من قستم حنساس ناي تاريك سوات قريق ويهور أنا قنا يمسلن إسران كل تنشح أبيع قبلي أوزر لهزوي تساتي في الدور يتهول تهزوا ونتنا هزو تساتي فو إيا تقصل ذر الحزور مالتي تهذا حرنا يتهدل سوما سمر زمس أتون نسعى توانا ناي هذاك بروغرام نحي واحد بروغرام حفاش ببدرج ساتي في الدور زيتك أمر لون لمعات ديمقراسي سلامة بقى سألنتي مسمر أم حيشي يودم تمسمر تمحيشو تسأري مسمسة بوانا أن تقررلو تبع الوانا أن يتمسمر زخوان هزب خما يتولي كأمن اللي نتا مسمر زا أمن الله حيزو هزبي نخطك أمن تسات فراحه كراجسن مستنك أسا أسايو تلمعات كزور نعبي خيد جمر كل استراتيجيات بوليسيات حزب مستقل متن كسات فرلاني تهزب أو الرأينا يتود بي بيزك الوزون زمت حزبون بستود من قدي بستود من قدي أنا وكالسي سيرنا وادافت ناي لمعات ناي سلام ناي ديمقراسي من قصاصون بو من قد بستغبر من قصاصي لو تبها قد درجة حمص يلو زر زيرو زو امترنا بصاي سيوم كم زر لو خينو بصاي بايون بزاي صيومون حنت امطوا نغرلو ازي شجر اغاطي ملاس مخرمايس نوري وي هذا من تدحنتنا كالاي من تقصالي بيتنا سالساي بمسرتو حوحات هادك حزو وزنارة الامان تقرا الامان دليتن حدث لزونة حزوون مسكال اوت حيلتات كوينا نكالسي قدبا كم زوجة أنا جرت قادي من أيام ملنا كون مو خرمايس نور إياد عندي زوم كلت مورات بس أرض ربو ونسي بيزكلي ترى هاللون ده لو هالتي أمز على صوت هكذي زلم أت ديمقراطية أو تجري عند رجلنا هالناس أز قامت أتو نتجري نمن نيانا جرسي نخال اوت سبتات ايتوبيا اون من ناينا سبو يو من نير لو ميكبا يتوان نقم نقر عاوزو هون غورز قبا ده قفس نقبر يقبا عنا ايو مصاي مرساون ده تعشينا ادنا انا يتعشينا نصو قلت ايخو ديو بازي حزيس بيتا عبر كتانا ومتن انتك امر لنا
ያው ሀምታን ትበሃል ያ ሕልፍ እንተ ወሰድና ሕልፍ እንተ ደለና ንዓና ዝግበአና ውን ተየትረፍና ሲ በስተዋጽኦና መጠን ክንጥቀመሉ ንኽእል ትኩረት ተሃለወና ዝብል ሓሳብ እውን እየ። ካሊእ ግን ያው ዝርዝር ገሊጽዎ እዩ። ኣብዚ ሕዚ ዘለና ይ ኩነታት ኮይና እውን ጸጋታት ኣለና ፈተናትናትዎ እውን ናብ ጸጋ ክንቀይሮም ንኽእል ኢና ንዓቕሞ ክንቀይሮም ንኽእል ኢና እዩ። ትኽክል እዩ። ካብዚ ግን ኩሎም ኣብዚኣ መቕረብቲ ንመንእሰይ ተሓድሽ ወለዶ እንታይ ክወርስ ኣለዎ ኢሎም ኣብ ጠቕሊሎም ዘቐምበጥዎ ነገር ተሃልዩ ካብቲ ሕሉፍ ናይ ቃልሲ ታሪክ ብድሕሪኡ እውን ንዛ ሃገር ብልምዓት ብዲሞክራሲ ብሰላም ዝለወጠ መስመር ኣንጻር ክንርኢ እንተለና መንእሰይ ሓደ ህዝባዊነት ይክወርስ ዘለዎ እዩ። ኣብ ህዝቢ ክኣምን ኣሎ። ህዝባዊነት ምውራስ ማለት ናይ ህዝቢ ተሳትፎስ ኩሉ ሻዕ ዘረጋግጸሉ ጉዕዞ እስከምጽእ ክእል ኣለዎ። ህዝብን ህዝባዊነትን ናይ ህዝቢ ተሳትፎን ዝኣምን ሓድሽ ወለዶ እንተሃልዩ ልምዓቱን ክመጽእ እዩ፣ ዲሞክራሲውን ክረጋገጽ እዩ፣ ናይ ሰናይ ምምሕዳር ሽግራት እውን ክፈትሐሉ ዝኽእል ኣንፈት ክሕዝ ይኽእል እዩ። ሓደ መስመር እውን ክሕዝ ኣለዎ፣ ጸረየ መስመር። እቲ መስመር እውን ዘይሩ ዘይሩ ንባዕሉ ንወይ ንጉኡ ስለ ዝኾነ እታ ህዝባውነቱ ሒዙ ናይ ህዝቢ ተሳትፎ ብዝናይ ህዝቢ ተሳትፎ ዘረጋግፃ መስመር እውን ክሕዝ ኣለዎ። ብዘይ ኣንፈት ብዘይ መስመር ክትቃለስ ክተልምዕ ሰናይ ምሕዳር ካሊእን ክትስፍን ኣይትኽእልን። እታ ካሊእ ዝቀረበት እታ ዲሞክራሲያውነት ዲሞክራሲያዊን ዲሞክራሲ ዝቃል ዲሞክራሲያዊ ስብእና ስነ ምግባር ዘለዎ መንእሰይ ክኸውን ኣለዎ። ፀዕራምነት ነይሩ ፍቲ ብረታዊ ቃልሲ ልምዓት ዴሞክራሲ ተምፅእ እንተኾንካ ሰላም ክተረጋግፅ እንተኾንካ ሕዚ እውን ፀዕራምነት ተድሊ ታ ፀዕራምነት ጥራሕ ዘይኮነት ቆራፅነትን ጅግንነትን ክትወርሱ ኣለኩም ኣትን መንእሰይ ብዝብል እዮም ኣጠቃሊሎሞ ዘለዉ። ካብዚ ተበጊስና ናፍቲ እዚአን ከም ሪማይንዲንግ ኖት ወሲድና ድሓር ባዕሎም እውን ነፍቲ መጨረሻ ክትጠቕልዎ እዚ ብዘን ዝቐረባ ኣብ ኩለን ንኩሎም መቕረብቲ ዘለኩም ርእቶ ወይ ብጥቕልሉ ወይ ብሕድሕዱ ሕቶ እንተሃሊ እውን ክተቕርቡ እሞ ንሱ መሰረት ጌርና ያው ትምይትና ክንቅፅል እቲ ዛዕባ ናይ ርእቶ መድረኽና ኹም ይመልስ ኣለዎ ይቕኒለ። እዚ 10 ሰዓት እዩ ዘሎ ስጋዕቲ ናይ ዕረፍቲ ክንቅፅል ኢና። እንተዘይወዲእና ብድሕሪ ዕረፍቲ እውን ስጋዕ 12 ሰዓት ግዜ ኣለና እዩ። ድሕሪ 12 ሰዓት እዩ ካልኦት ፕሮግራም ዘለዋና። ስለዚ ዘለኩም ሓሳብ ኦፍኮርስ ብዙሕ ሰብ ስለ ዝኾነ ሕፅር ሕፅር እናበርኩም ሕቶኹም ርእቶኹም ክተቕሩ ትኽእልዮም ይቀኒለ። ኣብዚኣ መነፀር ኣብዚኣ እስኻ ጌርካ ኣላ ዳሪኻ ኣሎ ኣብዚ ዘለኹም ኣለኹም ዶ ዳሓረፍቲኣ ባንዴራ ስታይ ትገብር ዘለኻ በዚኦም ዘለና ክንውድእ እሞ ሁለታችን በየተረ ናብዚ እውን ክህብ ካሊእ ዘሎ በዚ ዑመር
أفتيا بانديرا زحسكا ناي حوحات تنبر بلدلها نوزيها قسم من لها من تصر ريا كالو صار بانديرا حسكا ذلها أبوي سوحات أزيهم سقع عرفت زر لعدل كنهم ببزتوها وكم تراها تقصد تولي هم ريتوها من حطهم يغني لي نستوها من عدل يغني لي نستوها من عدل مجمرع ننبرات مرحنة حوحات نحدش تمهورات زأروكم صحف يا مسجن انا حنت حطي ازلتني ابناي وشتي ابناي وشتنا حدقاتات امتنتان ام نبار مرحنتن افتم حدش تمهوراتن زاروكم زتواددن زتنابن اي مسلنن مالتي ويدما انت اي مالتي تزقربت صحف اب صقاتاتنا طرح زدهبي حزن ريو زلنا نجر نايدك تتصاب او شجراتنا خمز اللو خوينا كن ودقس كن كتسلس تناي مجمريان ناي مجمريان إلى زردو ناي وشتنا حدنتي مالتي سو اوشت حدنت كزور قزو خلو من كسق أسات قن نري إلنا مالتي أو كعسو أقرد صوتاتات أي بهاي مانوت بعلات كيهم موزنا برا خباب ياونت أفتين أفتين فلخلخ زوللو أب مريح النت ودبح واحد أو حد النت أجمع زي اللي نهالله أو حد النت أجمع كم زلوا تجيرو زي سبخلو أو أنا النهاية مالتي سلازي زم درخ أو زم أجمع تنازل لهم ما بقاش يؤمن كم تسوى زغول حدا كان كم إنا نكالسهم نخيل زول نجر بدن بتوسخي رئيتون حسن تتوهو اللوز بلي يغني لي شي كوصل دو حراي افسرست نتسات ينزلواني ضربن حساب حدا تجري بزملكات قال اي تجري افل ايتيبيا سارساي ام ابز حلف غزي بريزيدنت اساس افور سيزاري اوموس بزح واو عزبله تجري بزملكات برجز بساي أباي حجازو بروفيسور مرسا صبغات نتبي أغمي تومية أبزوان زي نحنا تجارو تجري بزبل نجار ثلاث سنوات حزنا حدا تجارو قال أي تجري سالساي تجراو أينت تجارو نزبل قال كل راكوان فلتو انتو خانا بفلاي تقراي نزبل قال دما حقازو بروفيسور مرسا ابريه ولو تقراوين نت زبل دما نخلنا تقارو حادا خقبر زخير تماسا سالاي سنة ربونا ذيك ابتنا مس تاريخ مس بهلي مس قوانقا ستا حادا نقرات حالينا بوزي مسارة دما إتي تاريخنا إنا تبللن كالوت إنا تبللسلون نحنا قن إن كي يقول هنا يو كساولو مبمسنحنا زمت أسأقا منيهو
ብተወሳኺ ድማ ካብ ትግራይ ከይወፃኹ ኣብዚ እዋን እዚ ኣብ ትግራይ ንነዊሕ ግዜ ተዛራረብናሉ ናይ ዲሞክራሲ ጸገም ናይ ሰናይ ምሕዳር ጸገም ብዙሕ ግዜ ተዘራሪብናሉ ሕዚ እውን ከምኡ ኢሉ እዩ ዘሎ ዝብል ግምተለኒ። ብፍላይ ድማ ዓብዪ ሓደጋ ኮይኑ ፈተና ኮይኑና ዘሎ ናይ ሰናይ ምሕዳር ጉዳይ ምንም ኣይተተንከፈ። ብምዃኑ ድማ ብቐጻላይነት ተጋሩን ትግራይን ትግራዋይነትን ብዝዓዘዘ መንገዲ ክነካይድን ካብዚ ዘለናዮ ፈተና ንክንወፅእን እንድሕር ኮይኑ ኣብ ሰናይ ምምሕድዳርን ኣብ ዲሞክራሲን እንገብሮ ዘለና ስራሕቲ ብዝተኻለ መጠን ብዝፀፈፈን ብዝሐሸን መንገዲ ንክንከይድ እቲ ክሳብ ሎሚ ዝስራሕናዮ እኹል ከም ዘይኮነ ክንኣምነሉ ይግበአና። ካልኣይ ትግራይ ኣብ ክሊ ኢትዮጵያ ብዝምልከት ብርግፅ ትግራይ በዚ እዋን እዙይ ደዥሬ ብሔራዊ ክልላዊ መንግስቲ ዴፋክቶ ፌደራል መንግስቲ ኢትዮጵያ መሲላ ትረአየናላ። ብምንታይ ምክንያት እቲ እትዋፅኦ ዘላ ሓላፊነት ናይ ፌደራል መንግስቲ ሓላፊነት እውን ትዋፅእ ኣላ። ናይ ፌደራል ሓይልታት እውን ኣብ ክሊ መቐለ ዝገብርዎ ዘሎ ኣኼባባት ተሰን ዝግበር ዘሎ ጥርናፈን ንኢትዮጵያ መድሕን ክኸውን እዩ ዝብል እምነት ኣለኒ። ብምዃኑ ድማ ትግራይን ክንብል ከለና ኢትዮጵያዊነታ ንምግላጽ ብሞተርን ብመኪናን ዝግለጽ ነገር ኣይኮነ። ከምቲ ንጉሆ ብጻይ ስዩም ዝበሎ ትግራይ ማለት ኢትዮጵያ፣ ኢትዮጵያ ማለት ትግራይ ፔሪድ። ትግራዋይነት ኢትዮጵያዊነት፣ ኢትዮጵያዊነት ትግራዋይነት እዩ። በዚህ ምክንያት ድማ ኣብዚ ዘለና ሓላፊነት ሕዚ እውን ዓብዪ ከም ዝኾነ ይረአየናሉ። ኣመራርሓና፣ ህዝብና፣ ውዳበታት፣ ማሕበራት እውን በዚ ጉዳይ እዚ ግፍሕ ዝበለ ኣረኣያ ክህልወን ይግባእ ዝብል እምነት ኣለኒ። ሳልሳይ ኤርትራ ብዝምልከት ዝሓለፈ ግዜ ፕሬዚዳንት ኢሳያስ ኣፈወርቂ ናይ ኢትዮጵያ ጉዳይ ኢድና ዓጺፍና እንሪኦ ጉዳይ ኣይኮነን ኢሎም ከምዚ ኸማይ ሓቆም እዮም፣ ትኽክል እዮም፣ ይምልከቶም እዩ። ብኡ ኣንጻር ድማ ንሕና ኢትዮጵያውያን ብተወሳኺ ድማ ተጋሩ እውን ከም ኢትዮጵያውያን ኣብ ናይ ኤርትራ ጉዳይ ኢድና ዓጻጺፍና እንቕመጠሉ ጉዳይ እውን የብልናን ክንብል ክንክእል ኣለና። ንምንታይ እንተተባሃለ ኣብዚ እዋን እዙይ እንተወሓደ ሓደ ሚልዮን ዝጽጉዑ ኤርትራውያን እኮ ምሳና ኮ እኒሆ እዮም። ጸገም እንተመጸ ኮ ጽባሕ ናባና ኮ ክመጹ እዮም። ብተወሳኺ ድማ ኤርትራን ትግራይን እኮ 1000 ኪሎ ሜትር ድንበር ኣለና እዩ እና ከምቲ ብተወስ ኣመወዳታ ድማ ንሕና ተጋሩ ወይም ኢትዮጵያውያን እና ኤርትራውያን ደስቲኒና ተመሳሳላይ እዩ። ስለዚ ፕሬዚዳንት ኢሳያስ ኣፈወርቂ ኣብ ናይ ኢትዮጵያ ጉዳይ ኢድና ዓጻጺፍና ኣይንቕመጥን ዝበልዎ ሓቆም እዮም። ንሕና እውን ብኡ መጠን ከም ኢልና ኣብ ናይ ኤርትራ ጉዳይ ኢድና ዓጻጺፍና ክንቅመጥ ኣይንኽእልን። ኤርትራን ትግራይን ማለት ሓደ ህዝቢ ወይም ኤርትራን ኢትዮጵያን ማለት ሓደ ህዝቢ፣ ክልተ ሉዓላውያን ዓድታት ማለት እዩ እና ኣብኣቶም ዘለዎም ጸገም ኣባና ኣሎ እዩ ማለት እዩ። ኣባና ጸገም ክህልወና ከሎ እውን ኣብኣቶም ማለት እዩ እሞ በዚ መዳይ ድማ ብፍላይ ወያነናት ኹን መንግስቲ ኢትዮጵያ ምስ መንግስቲ ኢትዮጵያ ብዘለዋ ርክብ ኣብ ናይ ኤርትራ ጉዳይ ኢድና ዓጻጽፍና ዘይንቕመጥ ምዃናስ ግልጽ ክንገብር ኣለና የቐኒ የለይ። ቀጺልኩም ትዛረቡ ንሕፅር ሕፅር እናበልኩም ካሊእ ምእንቲ ክሳተፍ ሰዓት ከይንወድእ
አመሰግናለሁ። በዚህ በዓል ላይ ታላቅ በዓል ላይ ለመጀመሪያ ጊዜ በመገኘቴ በጣም ደስ ብሎኛል። ብዙ ቦታዎችንም አይቻቸዋለሁ። መቀሌ እስከ ደደቢት ድረስ ሄጃለሁ። መንገድ ላይ ብዙ ነገር አይ ነበር። በዚያን ሰዓት በጉዞ ላይ ያለው ልክ ደደቢት እስከ ደርስ ድረስ መልካም መልካም ነገሮችን እያየው ነበር። የዲግሬድድ የሆነ መሬት ሁሉ እየተቀየረ የማር ምርት በየቦታው ፍየሎች በጎች ትግራይ ከትግራይ አንድ ቁና በቆሎ ገዝቼ አላቅም ይላል መንግስቱ ኃይለ ማርያም። እኔ ሳይ እኔም ለካ ልክ ያልሆነ ፐርሰፕሽን ነበረኝና ከአድዋ ተነስቼ እስከ ሽሬ እስከ ደርስ ድረስ ሰፊ ሜዳ ምርጥ እርሻ አትክልቶች ፍራፍሬዎች አይቼ አሃ ኢንቫይሮንመንቱ ተቀይሯል። ደኖች አይቆረጡም። ቆላ ተንበየን አከባቢ ብዙ የማይመች ሁኔታ ነው ያለው። ደደቢት ገባውና እነዚያ ዩኒቨርሲቲ ተማሪዎች ምን አመጣቸው ብዬ ጠየቅኩ። እንዲያው የዚያን ጊዜ የኃይለ ሥላሴ ዩኒቨርሲቲ ምቾት ነው። እዛ ውስጥ ለምን ሁሉ ጊዜ ስጋ ይቀርባል እያሉ ተማሪዎች ያምጹ እንደነበር ሁሉ ሰማሉ። እንደዛሬ ወጥ አረረ ሳይሆን ታዲያ ከዚያ ምቾት አንዳንዱ ህክምና የሚማር ነው። ዩኒቨርሲቲ ደሞ is the most precious asset ነው እዛ ጆይን ማድረግ። እነዚህን 8 ወይ 9 ሰዎች እዚህ በረሃ ውስጥ ምን አመጣቸው እንዴ? I was questioning really ምንድነው ግን ያየሁት እነዚህ ሰዎች ደርግ ለመገልበጥ አይደለም። ደርግ መገልበጥ ሚንስ ነው እንጂ እንዱ ሌላ ነው። ያ እንድ መንገድ ላይ ያየኋቸው ልማቶች ናቸው። በርግጥ ያን አስከፊ መሬት ታግሎ ተረሲንጉን አይቻለው ብዙ ብዙ ነገር እናንተ የምታውቋቸው ነገሮች እኔ መልሼ ለእናንተ ልነግራችሁ አልችልም። ደደቢት ከተማ ውስጥ ለኛ አቀባበል የተደረገው በማንጎ በአቮካዶ በፓፓያ ነው። ሙዝ ለእያንዳንዱ ሰው ማንጎ አምንድነው ፓፓያ ያድሉ ነበር። ትግራይ ደግሞ አትክልት ፍራፍሬ ከየት አምጥቶ ነው ጁስ የሚሸጠው የሚባለውን እሰማ ነበር። እውነት ነው የምናገረው። ሪያሊቲው መንገድ ላይ ብዙ ብዙ ነገር ነው የተመለከትኩት። ይሄ ሰዎቹ የዚያን ጊዜ ራእይ ነበራቸው። መረሳ መልሶ መላልሶ ራእይ ራእይ ይላል። ያ ቪዥን ኢንዱ ነው። ኢንዱ ቪዥን ነው። የትግራይ ህዝብ መሆን በሚገባው ቦታ ላይ ስላልነበረ ነው እነዚህ ሰዎች ከምቾት ወደ በረሃ የሄዱት። የትግራይን ህዝብ ወደሚገባው ቦታ እኔ ምረዳው ወደሚገባው ቦታ ለመመለስ እንጂ ወታደራዊ ደርግን መገልበጥ ሚንስ ነው እንጂ ኢንድ አይደል። ያ ኢንድ በአይናችን የምንመለከተው ነው። አስቀድሞ ለትግራይ ያስቡ እንጂ ያ ኢንድ በሌሎች የኢትዮጵያ ክፍሎች ሁሉ ዲሞንስትሬት ተደርጎ ባይነ እየተመለከትኩ ነው። ከነዚያ ሰዎች ጭንቅላት ውስጥ የወጣ መቼም ሚዲያ ሰዎች አምባሻ ይሰጡታል ምናምን ይሉኛል። ይሄ ሪያሊቲ ነው። ሪያሊቲ ነው። ከነዚህ ሰዎች ጭንቅላት የፈለቀ ዕውቀት ስኪል ነው የኢትዮጵያ ከተሞችን ውብ ያደረገው። ይሄ ጭንቅላት ነው አዲስ አበባ በአራት ሜትር በመናምን የተሰሩ መንገዶችን ውብ ያደረገው። ይሄ ጭንቅላት ነው። ጭንቅላታቸውን በመሸጥ ነው የእንስሳት እርባታ ምን ምን የሚባል ጥቃቅና አነስተኛ የሚባሉ
የልማት ስራዎች ወንዞች ተራሮችሽ ድንግል መሬትሽ የተባለ በረሃ ተሸክመን ከምንኖርበት አይ ይሄ ዘፈን አያዋጣንም ግብዝነት ነው ከግብዝነት እንውጣ ተብሎ ብዙ ልማቶች ተሰርተዋል። እኔ እስከማውቀው 20 ምናምን አመት ጨለማ አልነበረም። ከፊል ደመናማ ነው ከፊል ደመናማ ነው ብዬ ባስተካክል ወይም አንዳንዴ ይነጋል ሌላ ጊዜ እንዲህ ብርሃን ብዙ ነበር። ሶ እናንተ 8 ሰዎች በህይወት አሁን ያላችሁ እኔ ማያችሁ በጣም ማከብራችሁ ወንድሞች እዚህ ያላችሁ ብዙዎች ተሰውተዋል የአካል ጉዳተኞች ሆነዋል ነገር ግን ሳክሰስፉል ናችሁ። እዚህ ላይ የፕሮፌሰር ሉሙምባ የተባለ ኬንያዊ ፕሮፌሰር ዩዥዋሊ ኮት አረጋለሁ a success is only successful if and only if the successor succeeds ይላል። ሙሴ was successful አባይ ጸሐዬም መለስ ዜናዊ ስኬታማ ነበሩ ምክንያቱም እነ ሙሴ ቢሞቱም ያንን ስኬት አስቀጥለዋልና። ነባር ታጋዮች ሁላችሁም ሳክሰስፉል ነበራችሁ ያን ቪዥን ተመልክታችሁ የነበራችሁትን በአይናችሁ ተመልክታችኋል። ወጣቱ እነ ዶክተር ደብረጽዮን ሌሎች አመራሮች የናንተን ነገር ድናይ ቢያደርጉ ወዮላችሁ ነበር ነገር ግን የናንተን ሳክሰስ አስቀጥለዋል እነዚህ ሰዎች። ሳክሰሱ ያ ብቻ አይምሰላችሁ ያ ብቻ አይምሰላችሁ። ባለፈው ጊዜ እናንተ ፌለር ነው ህውሃት ፌል አርጓል እኔ ማለት እችል የነበረው አዲስ አበባ ላይ እነዚህ ወገኖች ተደምረው ቢመጡ ኖሮ ነገሮች አብቅተው ነበር። መደመርን ስለጠላችሁ አይደለም መስመርና ምትሉትን ነገር ያን ቪዥን ኦፖዝ ስለሚያደርግ ኮንትራዲክት ስለሚያደርግ ነው ያልተደመራችሁ። ተደምራችሁ ቢሆን እንንጃ። እነዚህ አካል ጉዳተኛ የሆኑ ወንድሞቻችንና እህቶቻችን የነሱ ቤተሰቦች ቆራርጦ አካላችሁን ቆራርጦ ሳይበሉ አይቀሩም ነበር። ሶ ሳክሰሰራችሁም ጭምር ሳክሰስፉል ነው። አቶ መለስ ሳክሰስፉል ነበር ቀጥሎ ዶክተር ደብረጽዮንም ሳክሰስፉል ነው። እሱ ብቻ ሳይሆን እኔ ከሽሬ እስከ ምንድሎ ከዚህ ተነስቼ እስከ መጨረሻ ስጓዝ ህፃናት ወጣቶች በሙሉ መስመርና ስሉ so you are sustainably successful ምንም የማያሻማ ብትሞቱ እንኳን የማይቆጭ ህፃናት ወጣቶች ፕሮዲዩስ አርጋችኋል። ሐሳባችሁ በእነዚህ ሰዎች ልቦና ውስጥ ሁሉ አለ አይደለም? እነንም ከቅናትና ከኩራት ጋር በኔ ልብ ውስጥ ተቀምጧል። so አሁን ቻሌንጆች አሉ። አሁን ትልቅ ቻሌንጅ አለ። ውለታን የማያስብ ሀቅን ድና የሚያደርግ ከያደግ ውስጥ የወጡ አደገኛ አይነት ፍጥረታት ናቸው። አሁን እያየን ያለ ነው ያደግ በውስጡ ለካ እባብም ኦኬ በጎችም ተኩላም ሁሉም አይነት አቅፎ ይዞን ነበር። ዶክተር መረራ ኢሃደግ ማለት እኮ የኮብልስቶን አይነት ነው አንድ አይነት ነገር ይናገራል ሲል እኔም ሁሌ እነዚህ ሰዎች ምንድነው አንድ አይነት ነገር የሚያወሩት ነበር። ለካ እዚያው ውስጥ የተደበቁ ሆዳሞች ብዙዎች ነበሩ። so በዚህን ሰዓት ጸንታችሁ ይሄንን ራእይ
የእኔ ስማቸውን ሁሉ አላቅም አንዳንዶችን ብቻ ነው ማውቀው ከዩኒቨርሲቲ ያስወጣችሁን ራእይ የትግራይ ህዝብ በተገቢው ቦታ እንዲሆን አቅዳችሁ አልማችሁ ከዩኒቨርሲቲ ምቾት ይልቅ ከትግራይ ህዝብ ጋር መከራን እቀበላለሁ ብላችሁ የወጣችሁበትን ያንን ራእይ የሚያስቀጥል ትውልድ አለ ብቻችሁን ደሞ አይደላችሁም እኛ ማለን አሁን በየቦታው ቀደም እንዳልኩት ያ ቻሌንጅ የህዋት ቻሌንጅ ብቻ አይደለም የትግራይ ህዝብ ቻሌንጅ ብቻ አይደለም የመላው የኢትዮጵያ ህዝብ ሀቀኛ ህብረ ብሔራዊ ፌደራሊዝም በሚያቀነቅኑ ከዚያም ትሩፋቶችን ባገኙ ሰዎች ልቦና ውስጥ ሁሉ ጊዜ እንደ አክሱም ሀውልት ደደቢት እኮ አክሱም ሀውልት ነው ሌላኛው አክሱም ሀውልት ነው is another stele of aksum so benya libona wustimal tigray tadia professor marasa endemilo sile autonomous tigray min nawrallen bezin gize tarik civilization awsanal fidel awsanal yared zema setenal ያክሱም ሀውልት የኢትዮጵያ የጋራ ነው በ27 አመትም የትግራይ ልጆች በየቦታው መከፈል የሚገባቸውን ዋጋ ከፍለዋል ካልን ስለምን አውቶኖሚ ታወራለ መንፈስ እኮ ኢትዮጵያ ውስጥ ሁሉዋል አካላችሁ እዛ ባይኖር በትክክል በፍርሃት የተሸበቡ ሰዎች ናቸው እንጂ በእውነት መሰክርላችኋለሁ people are with you so ትግራይ ትግራይ አትበሉ አትበሉ ይያልኩ ያለው ትግራይ አትልማ ለትግራይ አታቅዱ ለትግራይ የማድረግ የሚገባችሁን ስትራቴጂ አትንደፉ ይያልኩ አይደለም በፊት ብቻችሁ ነበራችሁ በኋላ ነው 83 ምናምን ላይ ነው ህብረ ብሔራዊ ፌደራሊዝም ከናንተ ጋር ለማምጣት የታገሉት በኋላ ነው የመጡት አሁን ግን ብዙዎች አለንኮ ደግሞ ምን መሄጃ አላችሁና ነው እኛ ማለቃችሁም ለብቻም አትኖሩም ተሰብስበን እዚህ ቁጭ እንደምንል እንድታውቁ ለማለት ፈልጌ ነው አመሰግናለሁ አመሰግናለሁ ይርጋ ተሻገረ ባላለሁ ከቀማንት ዲሞክራሲያዊ ፓርቲ ቅዴፓ በመጀመሪያ አንድ ማሳሰብ ያለኝ እነዚህን የመሰሉ ትላልቅ የሀገር መሪ የነበሩ ሰዎች ያቀረቡትን ጽሑፍና የህወሓት ትግልን መሰረት ያደረገ ሪፖርት ሲቀርብ በቋንቋ ችግር ወይም ትራንስሌተር ስላልደረሳቸው አንዳንድ ሰዎች መረዳት አልቻሉም ይሄን ነገር ቢስተካከል የሚል ማሳሰብ ያለኝ በመቀጠል አንድ ነገር እንዳመሰግን እንዲፈቀድልኝ እሱም ማመሰግነው የትግራይን ህዝብ ነው የትግራይ ህዝብ ያው ቀደም ሲነገር እንደነበረው ብዙ መስዋዕትነት የከፈለ ልጆቹን ለ17 አመት ትግል መርቆ እየሰደደ ከ60 ሺህ በላይ ወጣት ገብሮ ለብሔር ብሔረሰቦች እኩልነት መስዋዕትነት ከፍሎ የታገለና ያታገለ ህዝብ ነው ነገር ግን እኔም ማደንቀው ያነ ብሔራዊ ጭቆና ስለነበረ ታገለ ልበል ከዛ የሚበልጣው ትግል ግን እኔ ደስ የሚለኝ ማደንቀውና ይሄ ቤትም መላው የኢትዮጵያ ህዝብ እንዲያደንቅልኝ እንዳመሰግንልኝ ፈልገው በዚህ ሁለት አመት ውስጥ ዜጎች በገዛ ሀገራቸው ውጣልኝ እየተባሉ ቤታቸው ሲቃጠል ንብረታቸው ሲዘረፍ ዜጎች ሲገደሉ በትግራይ ክልል ግን ይሄ አለ መከሰቱ ለኔ በጣም ስላስደሰተኝ የዩኒቨርሲቲ ልጆቻችንን መርቀን እንደላክነው መርቀው ያስረከቡን ከዚህ የጸዳ
ቀና መንፈስ ያለው ህዝብ በመሆኑ ለትግራይ ህዝብ ከፍ ያለ ምስጋና እንድቀርብልኝ ይፈልጋለሁ። ከዚህ ባሻገር በቀረቡ ጽሁፎች ላይ በተለይ አቦይ ጻህየና አቶ ስዩም ያቀረቡት ጽሁፍ የ17 አመቱን ትግልና አላማው ምንና ግቡ ምን እንደነበረ አሳይተውናል። ነገር ግን እኔ በእኔ እይታ ይህ ጽሁፍ ለቀባሪ ማርዳት ነው። የኢትዮጵያ ህዝብ ያውቀው ነበር። ያ ብቻ ሳይሆን አብሮም ታግሏል። ከትግል በኋላም ከድል በኋላም ተቀብሎት በህገ መንግስት ደረጃ አጽድቆት ስንተዳደርበት ቆይተናል። ነገር ግን ብልሽቱ ግማቱ ከምን የመጣው የሚል ጥያቄ ግን አለኝ። ምናልባት መቼ ነውስ የመጣው እንዴት ነውስ የመጣው የሚለውን ጥያቄ መመለስ ያለበት ይመስለኛል። ብዙዎች እንደሚናገሩት እንደሚያወሩት ህዝብና ህዝብ እንደተጋጨ ህዝብና ህዝብ እንደሚገዳደል አድርገው የሚያወሩ ሚዲያዎችም ሰዎችም አሉ። እሁን በአሁን ሰዓት የአማራና የትግራይ ህዝብ የአማራና የኦሮሞ ህዝብ ሌላውም ብሔር ብሔረሰብ ተጣልቷል ወይ? ብልሽቱ ግማቱ ከየት ነው የመጣው? ይህን የበረሃ ጉዞ የ17 አመቱ በጽኑ አመራርና በበሳል አመራርና በጽኑ አቋም ሲመራ የቆየው ከተማ ከገባ በኋላ ችግር አልገጠመውም ወይ? በእኔ እይታ ገዳም በረሃ የነበረ መነኩሴ ከተማ ሲገባ ችግር ይገጥመዋል። ምክንያቱም የበረሃው ትግል በጣም ቆራጥና መራር እልህ አስጨራሽ፣ እዚህ የተቀመጥንበት ወንበር በሙሉ ቀይ ወንበር ነው። የመስዋዕትነት የሰማዕታት አጽማቸውና ደማቸው ላይ ነው ቁጭ ብለን ያለን። ግን ከተማ ከገባን በኋላ የተረሳ ይመስላል። በተለይም ራሱ ኢህአዴግ አባል ድርጅቶቹ የህወሓት አጋር ድርጅቶች ማለት ነው መግማትና መበላሸት ከጀመሩ በኋላ በራሱ በኢህአዴግ ቋንቋ እንኳን ነቅዘናል፣ ዘግጠናል የሚሉ አባባሎች እየተከሰቱ የመጀመሪያው ተሐድሶ ተባለ፣ ሁለተኛው ደግሞ ጥልቅ ተሐድሶ። እንግዲህ ደግሞ የጥልቅ ሊመጣ ከሆነ ልናይ ነው። አሁንም ብልሽቱ ያለው መንግስት ላይ ነው። የህዝብ ችግር ስለሌለ የትግራይ ህዝብ ተገፍቻለሁ ተበድያለሁ የሚል አስተሳሰብ እንዲይዝ የትግራይ ህዝብ አልተገፋም አልተበደለም። የበደለው ቢኖር ራሱ ስርዓት እንደሆነ እንጂ ህዝብ አልገፋውም። አማራ አልገፋውም፣ ኦሮሞ አልገፋውም፣ አፋሩ ሶማሌው አልገፋውም የትግራይን ህዝብ። ለምሳሌ ብንወስድ እኔ ከቅማንት ነው የመጣሁት። አንዳንዶቻችሁ ህገ መንግስቱን ትንሽም ቢሆን ቀምሳ የህገ መንግስቱን ትሩፋቶች ትንሽም ቢሆን ቀምሳችኋል፣ ወይም በብዙ የቀመሳችሁ ትኖራላችሁ። እኛ ግን ህገ መንግስቱን ለመጠቀም ህገ መንግስቱ የፈቀደልን መብት ለመጠቀም እስካሁኗ ሰዓት ድረስ መስዋዕትነት እየከፈልን እንገኛለን። ስለሆነም የህዝብና የህዝብ ችግር ሳይሆን የስርዓት ችግር ነው። ይህን የስርዓት ችግር ደግሞ በተባበረ ክንድ መታገል እንጂ ተገፍተናል ብሎ ወደ ዳር የሚያወጣ አስተሳሰብ መኖር የለበትም። ቅድም ወንድሜ አቶ አሰፋ ወዳጆ አንለቃችሁም ሲል ስለነበረ ነው። በአጠቃላይ በእኔ እይታ አቶ መስፍንና ፕሮፌሰር መረሳ ያቀረቡት ነገር ትንሽ እንደ መጣረስ የሚሉ ነገሮች ያሉም ይመስለኛልኝ። አቶ ስዩም ፍጹም ኢትዮጵያዊነትን የተላበሰና አሁንም ቀጣይነቱ በኢትዮጵያዊነት ላይ የተመሰረተ መሆኑን አስምረው የተናገሩት ነገር አለ። አቶ መረሳ ግን ወይም ፕሮፌሰር ትንሽ ወደ ቀኝም ወደ ግራም አገር ፍለጋ ደንበር ፍለጋ ዘወርወር እንቀስቀስ ያሉት ነገር አለና አይመቸኝም። በጣም ደስ የሚለው ነገር ግን ኤርትራና ኢትዮጵያ አንድ ናቸው፣ አንድ ህዝብ ነው። እንደ መንግስት እንደው ወቅት ጊዜ ሰጥቶ ጊዜ ሆኖ እንደ ሀገር ሁለት ተብሎ ቢጠሩም እንደ ህዝብ አንድ ነው የሚለውን ነገር እስማማለሁ።
አሁንም በታሪክ አጋጣሚ ኤርትራና ኢትዮጵያ ቀርቶ አፍሪካ ማንዱ ልትሆን ትችላለች በአንድ ወቅት። ስለዚህ ይህ መስተካከል አለበት። እንደ ቅማንት ዲሞክራሲያዊ ፓርቲ አሁንም እምነታችን አላማችን በህብረ ብሔራዊ ፌዴራሊዝም አስተሳሰብ ተቃኝተን ያለብንን የተንሸዋረሩና የተለያዩ አመለካከቶችን አጥበበን ጥላቻዎችን አርግበን ብሔር ብሔረሰቦች ተሳስረንና አንድ ሁነን አንድ የጋራ መንግስት አንድ የጋራ ሀገር ይኖረናል የሚል እምነት አለን። ለዚህም በቁርጠኝነት እንደምንሰራ ነው ቃል የምገባው። ይሁንና በዚህ አጋጣሚ እዚህ የተገኛችሁ ሌሎችም ብሔር ብሔረሰቦችና ህዝቦች፣ የሲቪክ ማህበራት፣ ልዩ ልዩ የሰብአዊ መብት ተቋማት በዚህ ክፍለ ዘመን የቅማንት ህዝብ መብት ስለጠየቀ ራስን በራስ የማስተዳደርና በክልልና በፌዴራል ባሉ የመንግስት ሚዛናዊ ተቋማት ውክልና ይኑረኝና ራሴን በራሴ ላልማ ብሎ ስለጠየቀ የዘር ማጥፋት ወንጀል እየተፈጸመበት ለክፍለ ዘመኑ የማይመጥን ግፍ እየተፈጸመበት ይገኛል። እውቅና እንዲኖራችሁና በተራ በተራ